In the last video ስለ HTML ቪዲዮ ኤንድ ኦዲዮ ድረገጽ ላይ ወይም ዌብ ፔጅ ላይ እንዴት መጠቀም እንደምንችል አይተናል። በዚህ ቪዲዮ ላይ ስለ HTML ሊስት እናያለን። ማይክ ነኝ ከፕሮግራሚንግ ሰርኪት። ላይክ፣ ኮመንት፣ ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ቤተሰብ ይሁኑ። So now let's talk about list elements. እነዚህ ኤሌመንቶች ወይ ድረገጾች ላይ ተመሳሳይ ሐሳብ ያላቸው ነገሮችን ለመዘርዘር የሚጠቅሙ ናቸው። ሶስት አይነት HTML ታይፖች አሉ። የመጀመሪያው አንኦርደርድ ሊስት ነው። እነዚህ ሊስቶች ቅደም ተከተል የማይፈልጉ ሊስቶች ናቸው፣ እናም ቡሌቶችን ይጠቀማሉ። ሁለተኛው ኦርደርድ ሊስቶች ናቸው። እነዚህ ሊስቶች በቅደም ተከተል የሚፈለጉ ወይም ስቴፕ ያላቸውን ነገሮች የምንዘረዘርበት ነው። ይሄ የተለያዩ ቁጥሮችን፣ ሮማን ነምበሮችን ኦር ኤቢሲዲ ሊሆን ይችላል፣ ግን በስታይል ነው የምናስተካክለው። ሶስተኛው ዲስክሪፕሽን ሊስት ነው። ይሄ ሊስት የተለያዩ ስሞችን፣ ረጃጅም ጽሁፎችን፣ ሜታ ታጎችን፣ ዴፊኔሽኖችን ለመዘርዘር ይጠቅመናል። ከላይ የምናያቸው ሶስት HTML ሊስቶች ድረገጽ ላይ የየራሳቸው ስራና ትርጉም አላቸው። እስቲ እያንዳንዳቸውን በኤግዛምፕል እኒ let's start with unordered lists. so ከላይ ለመግለጽ እንደተሞከረው unordered list ቡሌት ይጠቀማሉ ማለት ነው፣ ወይም ደግሞ በቡሌት ነው የሚያስቀምጡልን። ይህንን የሾፒንግ ወይም ደግሞ የግዥ ዝውውር እኒ ያው በአለም ደርሶ የለ ያስፈልጋቸዋል በሚል ነው። ለምሳሌ ዘይት፣ ቡና፣ ቅቤ፣ ስኳርና ሌሎችም እቃዎች የሚል ሊስት እንደዚህ እናውጣ በወረቀት ላይ። እነዚህን ወደ HTML ለመቀየርና ዌብ ፔጅ ላይ ለማየት ደግሞ በቡሌት we use unordered lists ማለት ነው። ቴክስት ኤዲተር እንክፈትና እነዚህ ሊስቶች እንጻፍ። ኢን ማይ ኬዝ የምጠቀመው ቬስ ኮድ ቴክስት ኤዲተር ነው። ስለ ቬስ ኮድ ቴክስት ኤዲተር የሰራሁት ቪዲዮ ስላለ ቼክ ዘ ዲስክሪፕሽን ቢሎ። እና ስንቀጥል አንኦርደርድ ሊስት ለመጠቀም ዩኤል የተባለ ታግ እንጠቀማለን። ዩኤል ሾርት ሲሆን አንኦርደርድ ሊስት ማለት ነው። ያው ጽሁፉ እንደሚያሳየን የምትጽፉት ሊስት ግድ ኦርደር እንዲኖረው ካልፈለጋችሁ ይህንን ትጠቀማላችሁ። እዚህ ጋር እንደምናየው ብራውዘር ላይ ናቪጌሽን ለመስራት ሞስት ኦፍ ደ ታይም የምንጠቀመው አንኦርደርድ ሊስቶችን ነው። ቅድም የዘረዘርናቸውን ነገሮች እስቲ እንጻፍ። ሶ ፈርስት ዊ ዩዝ ዩኤል ታግ። ሶ ይሄንን እንትን ለማድረግ ለመጻፍ አንግል ብራኬት ከፍታለሁ፣ ዩኤል ታግ እንጽፋለሁ፣ ከዛ አንግል ብራኬቴን እዘጋለሁ። ከዛ ያው ኦፕን እና ክሎዚንግ ታግ ይኖረዋል ኦብቪየስሊ። ሶ በዩኤል ኦፕኒንጉ ታግ እና ክሎዚንግ ታጉ መካከል ዊ ዩዝ ኤልአይ። ይሄንን ነው አንግል ኦፕኒንግ እና ክሎዚንግ ታግ አለው ኤልአይ እጽፋለሁ ማለት ነው። ሶ ኤልአይ ማለት ሊስቲንግ አይተም ማለት ነው። ይሄም የምንፈልገውን ኦብጀክት እንድንዘረዝር ይረዳናል አንኦርደርድ ሊስት ስር ማለት ነው። ዘ ኦብጀክት ኩድ ቢ ቴክስት ሊሆን ይችላል፣ ኢሜጅ ሊሆን ይችላል፣ ኦዲዮ፣ ቪዲዮ ዋትሶኤቨር ማንኛውንም ኦብጀክት እዚህ ጋር መጠቀም ትችላላችሁ በኦርደር እንዲያስቀምጥላችሁ ማለት ነው። ሶ የመጀመሪያው ሊስት ቅድም እንዳልነው ዘይት ነው፣ ላይክ ቡሌቱ ላይ ያሳያችሁ ማለት ነው። ሶ አንደኛው ላይ ኤልአይ ውስጥ ዘይትን አስቀምጣለሁ። ከዛ ቀጥሎ ሁለተኛው ኤልአይ ታጌ ውስጥ ቡና እንጽፋለሁ። እንዲሁ በተመሳሳይ የቀሩትንም ላይክ ቅድም የዘረዘርኳቸው ውስጥ ቅቤና ስኳርና ሌሎች የሚል አለ። እነሱንም በተመሳሳይ በኤልአይ ውስጥ ኤልአይ አይተም ውስጥ አስቀምጣለሁ። ማነው ኤልአይ ታግ ውስጥ ኢን ቢትዊን ደ ኦፕኒንግ ታግ እና ክሎዚንግ ታግ ማለት ነው። እንደዛ ብዬ እጽፋለሁ ማለት ነው። ሶስት ይሄንን እናርግና ብራውዘር ላይ እንየው። ብራውዘራችን ላይ ይህንን በመሰለ መልኩ በቡሌት ይዘረዝርልናል ማለት ነው። እነዚህን የጻፍኳቸውን 4 ነገሮች፣ እነዚህን ቡሌቶች ወደ ፈለግነው ሼፕ መቀየር እንችላለን ሲኤስኤስ በመጠቀም ማለት ነው። እስቲ አንድ ሁለቱን ላሳያችሁ ዝም ብዬ ማለት ነው። ሄድ ሴክሽን ጋር እንሂድና ስታይል ኤሌመንት እንጠቀም። እዚህ ስታይል ኤሌመንት ውስጥ ሩል ዲፋይን እናድርግ። ከዚህ በፊትም ሰርተናል እንዴት ዲፋይን እንደሚደረግ አሳይቻለሁ ሌሎች የፓስት ቪዲዮዎች ላይ። ምን እናደርጋለን? ስታይል ኤሌመንትን እንከፍታለን። እዛ ውስጥ ሩል ዲፋይን እናድርግ ዩኤልን ማለት ነው። ዩኤልን አይደለ እየተጠቀምን ያለ ነው። ዩኤልን ዲፋይን እናድርግና ከርሊ ብሬስ ከፍተን እዛ ውስጥ ምን እናደርጋለን? ሊስት ዳሽ ስታይል
ዳሽ ታይፕ እንላለን። ይሄ ማለት የዛን ዩኤል ስታይል ታይፕ ቀይርልኝ ማለት ነው። በፊት ሰርክል ዶት አልነበረች፣ አሁን ግን ይሄንን ምን አረገዋለሁ ስኩዌር አረገዋለሁ ማለት ነው ፕሮፐርቲውን። ሰው ሪፍሬሽ አርጌ ማነው ሴቭ አርጌ ስመለስ ስኩዌሩ ማነው ሰርክሉ ወደ ስኩዌር ይቀየራል ማለት ነው። ሰው እንዳልኩት የተለያዩ ፕሮፐርቲዎችን በመጠቀም ስታይለውን መቀያየር እንችላለን ማለት ማሳመር እንችላለን። ስለ ሲኤስኤስ በሰፊው ሌላ ፕሌሊስት ላይ እናያለን። ለአሁን ሌትስ ፎከስ ኦን ኤችቲኤምኤል ማለት ነው። ለምሳሌ እዚህ አራተኛው ሊስት ላይ ሌሎች እቃዎች ብዬ ጽፌያለሁ። እዚህ ስር ደግሞ ሌላ ዝርዝር ብፈልግ ይሄ ያለበት ኤልአይ አይተም ጋር ሄድና ከጽሁፉ ስር ሌላ ዩኤል ከፍታለሁ ማለት ነው። ዩኤል ታግ እዛም ስር ኤልአይ በመጠቀም መዘርዘር እችላለሁ። ከዚህም ሌላ ዝርዝር ውስጥ ለምሳሌ 3 ነገሮች መዘርዘር ብፈልግ ኤልአይ እያልኩኝ 3ቱን 10 ኤልአይ እያልኩኝ ከምጽፍ እስቲ ሌት ሚ ሾው ዩ ኤ ትሪክ ማለት ነው። ኩል ኢሜት የኢሜት ትሪክ ላሳያችሁ። ስለ ኢሜት ትንሽ ተነጋግረናል ቪዥዋል ስቱዲዮ ኮድ ላይ እንዳልኳችሁ ዲስክሪፕሽን ላይ አለ፣ እሱን ማየት ትችላላችሁ። ይሄ ትሪክ ምንድነው? ከዩኤል ስር ኤልአዮች የምትፈልጉትን በብዛት ኤልአዮች መጻፍ ከፈለጋችሁ ምን ታረጋላችሁ? ኤልአይ ታይምስ ያው ኪቦርድ ላይ አስትሪክስ ነች ታይምስ የምንጠቀመው ታይምስ በሉና የምትፈልጉትን የሊስት ቁጥር ጻፉ። አውቶማቲካሊ ራሱ እና ታብን ትነካላችሁ። ይሄን አድርጋችሁ አውቶማቲካሊ ራሱ የታይምስ የሰጣችሁትን ቁጥር ያክል ኤልአይ ሊስት ይጽፍላችኋል ማለት ነው። ከዘረዘረላችሁም በኋላ ኢን ማይ ኬስ 3 ነው የምፈልገው። ስለዚህ ኤልአይ እንደ ታይምስ የምንጠቀመው እንዳልኳቸው አስትሪክስ ነው። ኢን አወር ኪቦርድ ኤልአይ አስትሪክስ 3 ብዬ እንትን ስል እንደዚህ እንደምታዩት 3 ኤልአይ ታጎችን ይዘረዝርልኛል ማለት ነው። 10 ኤልአይ ላይ ከምል ከዛ የምፈልገውን ነገር ብቻ ኢን ቢትዊን ዘ ኤልአይ ክሎዚንግ እና ኦፕኒንግ ታጎቹ ላይ እንድጽፍ ማለት ነው። ሰው ይሄ ዜን ኮዲንግ ይባላል። ብራውዝ አድርጋችሁ ስለ ዜን ኮዲንግ ኢሜት ላይ ያለ አይዲያ ነው። ዜን ኮዲንግ ይባላል። ይሄን ነገር ማየት ትችላላችሁ ሞር ማለት ነው። ስለዚህ እነዚህ ውስጥ የምንፈልጋቸውን እቃዎች እዘረዝራለሁ ማለት ነው። ላይክ ወተት ኦር ዲኮሬሽን ኦር ኤኒቲንግ ሌላም እነዚህ ኤልአዮች ውስጥ እዘረዝራለሁ ማለት ነው። ብራውዘር ላይ እንደዚህ አድርጎ ያስቀምጥልኛል። በሌሎች እቃዎች ስር ደግሞ እንደዚህ ይዘረዝርልኛል ማለት ነው። ስለዚህ አንኦርደርድ ሊስት ይሄን ይመስላል። ሁለተኛው ኦርደርድ ሊስት ነው። ይሄ ደግሞ የተለያዩ ስቴፖችን ወይም ደረጃዎችን በዝርዝር ለማሳየት ይጠቅመናል። እስቲ ቬስ ኮድ ላይ እንመለስና ከዚህ ስር እንጻፈው። ቅድም ከጻፍነው አንኦርደርድ ሊስት ስር ማለት ነው። ኦርደርድ ሊስት ለመጻፍ ኦኤል ታግን እንጠቀማለን። ቅድም አንኦርደርድ ሊስት ላይ ዩኤል ብለናል። እዚህኛው ደግሞ ኦርደርድ ሊስት ላይ ኦኤልን እንጠቀማለን ማለት ነው። ሶ ኦፕን ታግ እና ክሎዝ ታግ ኦኤልን እንጽፍና ያው ቬስ ኮድ ስለሆነ ኢሜት ራሱ ጄኔሬት ያደርግልኛል እንደ ሌሎች ታጎች። ከላይ እንደተጻፈው በኦኤል ስር ኤልአይ መዘርዘር ነው ማለት ነው። እስቲ ሌላ ኢሜት ትሪክ ላሳያችሁ። ይሄን ባጭሩና በቀላሉ ለመጻፍ ምን እናረጋለን? ኦኤል ልና ግሬተር ዛን አረጋለሁ። ከዛ ኤልአይ ልና የምፈልገውን የኤልአይ መጠን እጽፋለሁ። ስለዚህ አስትሪክስ 3 ወይም ታይምስ 3 አረጋለሁ። ይሄ ማለት ኦኤል ታግን ኦፕኒንግ እና ክሎዚንግ ታግ ይከፍትልኛል፣ ይዘጋልኛል። ኤንዴን በዛ ኦኤል ታግ ስር 3 ኤልአይ ኤሌመንቶችን ይጽፍልኛል ማለት ነው። ሶ እንዳልኳችሁ ታይምስ ኪቦርድ ላይ አስትሪክስ ነች። ሶ ይሄ አስትሪክስ በተለይ ልምድ ስለሆነ ነው ታይምስ የምንለው። ኪቦርድ ላይ ግን አስትሪክስ ስለሆነ ይሄንን ግራ እንዳትጋቡ። ሰው ይሄን ይመስላል ማለት ነው። ሌላኛው ትሪክ ሶ ዩ ካን ዩዝ ዲስ ባጭሩ አንኦርደርድ ሊስትም ሆነ 10 ከምጽፉ እንዲህ በቀላሉ በዚህ ሲንታክስ በመጠቀም ከዛ ታብን በመንካት ራሱ ጄኔሬት ያደርግላችኋል ማለት ነው። ሰው እንዳልኩት ይሄን ስናደርግ ኦኤል ታጉስ 3 ሊስት ኤሌመንት ይዘረዝርልናል ማለት ነው። እዚህ ጋር ለምሳሌ የሽሮ አሰራር ደረጃዎችን ይሄን መጀመሪያ አረጋለሁ፣ ከዛ ሁለተኛ ይሄን አረጋለሁ፣ ሶስተኛ ይሄን አረጋለሁ ብለን ለመዘርዘር ዩኤል ኦርደርድ ሊስቶችን ወይም ደግሞ ኦኤል ነው የምንጠቀመው ማለት ነው። ስለዚህ እዚህ ጋር እስቲ ስለ ሽሮ አሰራር ደረጃዎች ኤኒቲንግ እጽፋለሁ ማለት ነው። እኔ የፈለጋችሁትን ማድረግ ትችላላችሁ እናንተ። ስቴፕ ባይ ስቴፕ የሚሰሩ ነገሮችን በቁጥር ለመዘርዘር ነው የሚጠቅመን ዩኤል ኤሌመንት ማለት ነው። ዳት ሚንስ
ማን ነው ኦኤል ኤሌመንት ኦርደርድ ሊስት። እናም ብራውዘር ላይ በዚህ መልክ ይዘረዝርልናል። ባለሙያ አይደለሁም ሰው ዶንት ጀጅ ሚ እነዚህ የጻፍኳቸውን ነገሮች በማንበብ ባይ ዲፎልት ቁጥር ነው 1 2 3 እያለ ነው የሚዘረዝርልን። ግን ሩል በመጠቀም ስታይል ሴስ ስታይሊንግ ሩል በመጠቀም እነዚህን በዚህ መሰረት ለምሳሌ ሮማን ነምበር እንዲሆን ከፈለግኩኝ በዚህ በእንደዚህ ያደርጋለሁ። ኤቢሲዲ እንዲሆን ከፈለግኩኝ ሎወር ኬዝ አፐር ኬዝ እንዲሆን ከፈለግኩኝ እዚህ ጋር ሩል በመስጠት ማድረግ እችላለሁ። ኦር ደግሞ እዛው ኢንላይን ከጎን ታይፕ ብለን ጽፈን ታይፑ ላይ እዛው ጋር መጻፍ እንችላለን። ለምሳሌ ካፒታል አይ ካረኩት ሮማን ነምበሮችን ያመጣልኛል። እንደዛ በማድረግ በዚህ መሰረት ማድረግ እንችላለን ማለት ነው ሴስን በመጠቀም። ሶስተኛው ዲስክሪፕሽን ሊስት ነው። ይሄ ሊስት ሜታ ዳታን ለማሳየት ምናምን እንጠቀምበታለን። ቅድም የጠቀስኳቸውን ነገሮች ጨምሩ። እንዴት እንደሚሰራ ላሳያችሁ። ይሄ ዲኤል በተባለ ታግ ይጀምራል which is short for description list ማለት ነው። በዚህ ሊስት ስር ደግሞ ዲቲ እንጠቀማለን። ይሄ ደግሞ ዲስክሪፕሽን ተርም ነው። ዲስክራይብ እንዲደረግልን የምንፈልገውን ነገር ተርም የምንጽፍበት ቦታ ነው ማለት ነው። ሰው እኔ ኤችቲኤምኤል ብዬ ጽፋለሁ፣ እሱን ነው የምፈልገው። ከዛ በኋላ ዲዲ ከሱ ስር ደግሞ ዲዲ እንጠቀማል በመጠቀም ዲቴል መጻፍ እንችላለን ማለት ነው። ዲዲ ኢዝ ሾርት ፎር ዲስክሪፕሽን ዲቴል ማለት ነው። ሶ እዚህ ውስጥ የኤችቲኤምኤልን ዲቴል ልጻፍ ላይክ ሃይፐርቴክስት ማርክአፕ ላንጉጅ ማለት ነው። ሶ ዲስክሪፕሽን ተርሙ ላይ ኤችቲኤምኤል አልኩኝ፣ በዲዲው ስር ደግሞ ምን አረኩኝ የኤችቲኤምኤልን ዲስክሪፕሽን ጻፍኩኝ። ሶ ዲዲ ኢዝ ፎር ዲስክሪፕሽን ዲቴል ማለት ነው። ሃይፐርቴክስት ማርክአፕ ላንጉጅ ብለን እንጻፍ። ከዛ ደግሞ ከዚህ ስር ሌላ ዲስክሪፕሽን ተርም መጨመር ከፈለግን ዲቲ ብለን ሲኤስኤስ ልጻፍና ለዚህ ደግሞ ዲስክሪፕሽን ዲቴይል ለመጨመር ደግሞ ምን አደርጋለሁ ዲዲ ብዬ ሲኤስኤስ አደርጋለሁ ማለት ነው። ሶ ዲዲ ብዬ ካስኬዲንግ ስታይል ሽት ብዬ ጽፋለሁ። በዚህ መልኩም ብራውዘር ላይ ማየት እንችላለን። እነዚህ ሊስቶች በሲኤስኤስ ማሳመር መቀየር እንደተጠበቀ ሆኖ ማለት ነው። ሰው ስለ ኤችቲኤምኤል ሊስት ይህን ያህል ካልን ኔክስት የምናየው ስለ ኤችቲኤምኤል ቴብልስ ይሆናል ማለት ነው። ለዛሬ ይህን ይመስል ነበር። ጥያቄ አስተያየት ካለ ኮመንት ላይ ወይም ቴሌግራም ፌስቡክ ላይ መላክ ይቻላል። እናም ላይክ ሰብስክራይብ የደውል ምልክቷን መጫን እንዳይረሳ። ሲ ዩ ኢን ዘ ኔክስት ቪዲዮ።